ቸርፎ ኪዳነ ማርያም በአውስትራሊያ የኤፌድሪ ባለሙሉ ስልጣን አምባሳደር በቅድሚያ በኢትዮጵያ ውስጥ በአሁን ወቅት ተለይ ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ወደ ጠቅላይ ሚኒስትር አብይ አህመድ የተሻገረውን የስልጣን ሽግግርና የለውጥ ሂደት አስመልክቶ ለፉትን 3 ወር ጊዜያት እንደምን ይመለከቱታል? እንደምን ይገልጹታል? አመሰግናለሁ ካሳሁን። ያው ሁላችን እንደምናየው ባለፉት 3 ወራት እየተያየ ያሉ ለውጦች ለኢትዮጵያ ሕዝብ አስደስተና ሁሉም አእምሮ ኡፍ ያለበት ሁኔታ እንዳለ ነው የምንገነዘበው። አንተም እንደምታውቀው በፊትም መተናገረንበት የነበርን ጉዳዮች ነበሩ። ያው በኢትዮጵያ እንደምታውቀው ባለፉት አመታት የተሰሩ ስራዎች ብዙ የሚባሉ የልማት ሌሎችም የተሰሩ የኢንፍራስትራክቸር ትላልቅ ስራዎች አሉ። ቢሆንም ግን ህብረተሰቡ አእምሮውን ያላረሰበት በተለይ በፖለቲካ በኩል የነበረው የችግር አፈታት ህዝቡን ሲያነሳው የነበረ ችግር ነው ማንሳት ያለብን እና የመልካም አስተዳደር ችግሩ፣ የኢምፕሎይመንት ችግሩ፣ የገቨርናንስ ችግሮች፣ በጣም ብዙ ችግሮች ሲያነሳ እንደነበረ ሁላችን እናውቀዋለን። ይህ ችግር ደግሞ ኢህአዴግም ሌጂትመንት ጥያቄዎች ነው ብሎ ታድሶ እያለ ከሁለት አመት በላይ የወሰደ ብዙ ፍጭቶች እና ብዙ ውይይቶች ይደረጉ እንደነበረ የታወቀ ነው። በዚህ ደግሞ በውስጡ ሲቀነቀን የነበረ የለውጥ ኃይል በተለይ ወጣት ኃይል ወደፊት መጥቶ ስልጣንም ሲይዘው እና የህዝብ ትርታን የህዝብ ፍላጎትን በደንብ የተገነዘበ ይሄ የህዝብ ፍላጎት ደግሞ ሁሉም በሰላምና በእርቅ በይቅርታ በፍቅር መኖር አለብን ይሄ ነው መከተል ያለብን የሚል ሐሳብ ሲመጣ ሁሉም እንዴት ደስ እንዳለውና ህዝባችን እረፍት ያስገኘ ለውጥ እንደሆነ ይሄ ሁሉም በላይ ሰላም ማግኘት ከምንም በላይ ነውና የተጀመረውን የለውጥ ሂደት የፈጠረውን የሰላም ለውጡ የመግባባት የፍቅሩ የይቅርታው ሁሉም በጣም ትልቅ ለውጥ ነው ብዬ ነው የማምንበት። የአዲሱ ጠቅላይ ሚኒስትር ኢትዮጵያ ያላቸውን ራዕይ እና እስካሁን የከወናቸውን የሶስት ወር ተግባራት እንደምን ይመዝኑታል? አጭር ነው ጊዜው፣ ግን በዚህ አጭር ወቅት ደግሞ አዲሱ ጠቅላይ ሚኒስትራችን ዶክተር አብይ በፓርላማ ያቀረባቸውን ነገሮች እንደነበሩ ሁላችን ሰምተናል። በተለይ የመረጋጋት ስራው አጀማመሩን ቢሆን በአገር ውስጥ ነው መጀመሪያ የሚገባው። በአገር ውስጥ ጀምሮ ሁሉም ክልሎች ዙሮ ደከመኝ ሰለቸኝ ሳይል በአጭር ጊዜ ውስጥ የልብ ትርታን ሲንቀሳቀስ ሁለት ዓላማዎች ያሉት ይመስለኛል። አንደኛ የህዝቡን መንፈስ ለመገንዘብ፣ ሁለተኛው ደግሞ ህዝቡን ለመረጋጋትና በእርቅ ሰላሙ በይቅርታ በፍቅር ሁሉም ተባብሮ እንዲኖር የማድረግ ስራ ነው የተሰራው። ሁለተኛው ስራው ደግሞ ያለው ራዕይ ምንድነው? የኢስት አፍሪካ ችግር የኢትዮጵያ ብቻ ሳይሆን የኤርትራም፣ የሳውት ሱዳንም፣ የሶማሌም እነዚህ ችግሮችም ካልተፈቱ ለኢትዮጵያ ያለው ፋይዳ ምን ማለት እንደሆነ ብሎም ለአፍሪካ ያለውን ትርጉም በመገንዘብ እዚህ ላይ ሊመጡ የሚገባቸውን ለውጦችም በማቀንቀን ከአመራሮችና ከአገሮች ጋር ያደረገው ውይይትም በጣም ጥሩ ስራ ነው ብዬ ወስደዋለሁ። ሌላው ከአረብ ሀገራትም ጭምር የወሰዱት እርምጃ በጣም ጥሩ ነው። ሌላው ትልቁ ነገር በሀገር ውስጥ የተደረገው ነገር ነው። እንዳልኩት የቀድሞው ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝም የዚህ ለውጥ አካል መሆን ይገባኛል ብለው ያው አዲስን ጠቅላይ ሚኒስትር በሰላማዊ በሆነ መንገድ ከውስጥ እንዲመረጥ ተደርጎ እነሱም ተመርጠው ያው የሀገራችንን ችግር ቀደም ብዬ እንዳናሳሁት በተለይ በግጭት አፈታት ዙሪያ የነበረውን ሂደት አሁን አመፅም ያስነሳ የገሌ አባልነ የገሌ አባልነት ብሎ በሂደት የተፈረደባቸውና በሂደት የነበሩ እስረኞች በጣም ብዙ የሚባለው ቁጥር ሲፈታ በአጭር ጊዜ ይህን ሁሉ ለውጥ መምጣት ትልቅ ነገር ነው። የሚገባ ተልእኳቸውን እየፈጸሙ እንዳሉ ነው የሚገባል። ባለፈው ሰኔ 16 የድጋፍ የይቅርታና ምስጋና ሰልፍ በመስቀል አደባባይ ተካሂዶ ነበር። በወቅቱ የቦምብ ፍንዳታ ፈንድቶ 2 ሰዎች ህይወት ጠፍቷል፣ በመቶዎች የሚቆጠሩ ሰዎች ለመቁሰል አደጋ ተዳርገዋል። እርግጥ በጠቅላይ ሚኒስትሩ ላይ የደረሰ አንዳችም ነገር የለም። የዚህ አይነቱን እንቅስቃሴ በጠቅላይ ሚኒስትሩ ላይ እንደተቃጣ የግድያ ሙከራ አድርገው ግምት ውስጥ ያስገቡም አሉ። ይህ ለወደፊት ቱ የጠቅላይ ሚኒስትሩ ደህንነት ምን ያህል አስጊ ነው? ከዚህ በኋላ የደህንነት ጥበቃቸውስ በምን መልኩ መከወን አለበት ይላሉ?
በመጀመሪያ ጉዳት ለደረሰባቸው ህዝብ ምህረትና ጤና እንዲሰጣቸው እየተመኙ ላለፉትም ደግሞ ነፍሳቸው በአጸደ ገነት ያኑረው እያልኩ መጽናናትና ሀዘኔን ለመግለጽ እወዳለሁ። ከዛ በኋላ ግን ይሄ የሰላምና የእርቅ ድጋፍ ለማሳየት ተብሎ ህዝቡ ሁሉ በደስታ ወጥቶ የመሰለውን አመለካከት ይዘው የመሰለውን ሀሳብ ይዘው መውጣቱ የመጀመሪያ የእርቁ ራሱ ጅምር ህዝቡ ያለውን ግንኙነትን ለመግለጽ አንዱን መሆኑን ለማስመልከት ሰላም የሚፈልግ መሆኑ ልማት የሚፈልግ መሆኑ አብሮ የመኖር ፍላጎት እንዳለው የሚያሳይ ትልቅ የድጋፍ መልእክትን ለመስጠት የወጣው በሚሊዮኖች የሚቆጠሩ ህዝቦች እዚህ ላይ የደረሰውን አደጋ በጣም የሚያናድድና ውጭትን የሚፈጥር ነገር ነው። ይሄ ችግር እኔ በበኩሌ ለማንም የኢትዮጵያን ህዝብ ይወክላል የሚል እምነት የለኝም። እንደዚህ አይነት ተግባር የሚፈጽም በተለይ በህዝባችን ማዕከል ላይ አንዱን ለአንዱ አንደኛውን ሌላኛው እንዲጠራጠሩና እርስ በርሳቸውን እንዲጋጩ ስምምነቱ ሰላሙ እንቅፋት እንዲፈጠር የሚያደርግ ስለሆነ እነዚህ ግብረ እኩይ ተግባር የሰሩ አካሎች የተጀመረው በሂደት አለ ተጣርተውም ለህዝቡም በይፋ በፍርድ ቀርበውም ፍርዳቸውን እንዲያገኙ እመኛለሁ። ይሄ ለጠቅላይ ሚኒስትራችን እንኳን ህይወታቸው እግዚአብሔር አተረፈው እላለሁ። ይሄ ጠቅላይ ሚኒስትሩ ወጣት ናቸው፣ ገና ሩጠው ያልጠገቡ ሰው ናቸው፣ ብዙ ነገር ይሰራሉ የሚል ህዝብም ትልቅ ኤክስፔክቴሽን አለው። ብዙ ለውጦች ይመጣሉ፣ ብዙ የልማት ስራዎችም ይሰራሉ፣ ብዙ የመልካም አስተዳደር ችግሮችም ይቀረፋሉ፣ ብዙ የፖለቲካ ግንኙነታችንም በተሻለ ደረጃ ይቀመጣል። ያው ያስቀመጡትን ራዕይ በተለይ ኢስት አፍሪካ አንድ የማድረግ ራዕያቸው እንዲጨርሹ እግዚአብሔር ያግዛቸዋል የሚል እምነት አለኝ። እግዚአብሔር ብቻ ሳይሆን ህዝብም በጎናቸው ላይ እንዳለና ህዝብም ሁሉ እንደሚደግፋቸው በግልጽ እየታየ ያለ ነገር ነው። ነገር ግን ስጋቶችም አሉኝ። ለስጋቶቹ ምንድን ነው? መቼም ሁልጊዜ ለውጥ ሲመጣ ቀላል አልነበረም። ቀደም ብሎም የልማት ስራዎች ሲሰሩ ይሄ በኢትዮጵያ ያለው እድገት ላለፉ አመታት የታየውም ቢሆን ብዙ ቻሌንጅ ያለፈ ብዙ ጣውረድ የነበረበት ቀላል ነገር አልነበረም። አሁን ደግሞ ከዛ የበለጠ ቻሌንጅ እንደሚያጋጥም ገነዘባለሁ። አሁን ለውጡ መልክ አልያዘም፣ ሁሉም ደጋፊ የወጣበት ሁኔታ ነው ያለው። ነገር ግን የተለያየ አመለካከቶች አሉት የኢትዮጵያ ህዝቦች። የተለያዩ አመለካከቶቻችንን ነፃውን የምናራመድበትና ህዝብ በጎናችን የምናሰልፍበት ሁኔታ ተመቻችተዋል። ይህን በመመቻቸት ሂደት እያለ ይሄ እንቅፋት መሞከሩ ጥሩ ስለማይሆን፣ ሌላውም ደግሞ ስልጣንን በአቋራጭ የሚፈልጉ ኃይሎች ሊኖሩ ይችላሉ። እነዚህ አሁን አብይ ካልኖረ እኔ አገሪቷን የመምራት እድል አለኝ ብሎ የሚመኙ አካሎች ግለሰቦችም ሊሆኑ ይችላሉ፣ ፓርቲዎችም ሊሆኑ ይችላሉ። እነዚህ ሰዎች ይህን ሁሉ መጠቀም ነው የሚሻላቸው። ሰላማዊ በሆነ ህጋዊ በሆነ መንገድ የእርቅና የቅሬታ ጥሪውን ተቀብለው ሰላማዊ በሆነ መንገድ መራመድ የሚቻልበት ሁኔታ እያለ፣ ነገር ግን ሁልጊዜ አእምራችን ጥሩ አሳብ የሌላቸው ሰዎች ይኖራሉና የደህንነታቸውን ጉዳይ በጥብቅ መጠበቅ ያለበት ይመስለኛል። እኔ ይሄ የሚጠበቀው በዋናነት ደግሞ ህብረተሰቡ ነው፣ ህዝቡ ነው። ህዝቡ ጠባቂ ነው ብለህ ደግሞ የጸጥታ ተቋማችንን ጭምር በደንብ መሰራት ያለባቸው ነገሮች እንዳሉ ነው የሚታዩ። አቅሙ የለም ብዬ አልወስድም፣ አቅሙ አለ። ባለፉት 27 ዓመታት የተገነባ በዓለም በሽብር ስትናወጥ ኢትዮጵያ ግን አንድም ቀን እንደዚህ አይነት አደጋ እንዳያጋጥም ቀድሞ የመጠንቀቅ ስራዎችን እየተሰሩ ነበሩ። አሁን በለውጥ ሂደት ግን ሁልጊዜ ይኖራል ሸለልትነትም ሊሆን ይችላል፣ ሆነ ተብሎም የተደረገ ነገር ይሆናል። ይሄ ለባለሙያው ትተን ግን የጸጥታ መዋቅራችንን ያመለካከት አንድነት እንዲያመጣ የህዝቡ ግንና እንዲኖረው እዛ የተሰገሰጉ የክራይስ ሰብሳቢ አመለካከት የተጠራወናታቸው ሰዎች ካሉ ለይቶ የማውጣት ማጥራት እንዳለፈው አቅሙ ተማርቆ በተለይ ደግሞ ለሀገራችን ኢሜጅ ለአመራሮቻችን ስጋት ሊሆኑ የሚችሉ ችግሮች አርቆ በማየት አስቀድሞ የመከላከል ስራ መስራት የሚችል በሩቁ ጠላትን በሩቁ ሊመክት አደጋ ሊያደርስ የሚችል ግለሰብ ይሁን ተቋም ከህዝቡ ጋር በመተባበር በሩቁ ሊመክትና ሊያመክን የሚችል የሴኩሪቲ መዋቅርን የመደላደል ስራ መሰራት እንዳለበት አምናለሁ።
ባለፈው ድምጾን ጎልተው ካሰሙት ባቸው ነገሮች አንዱ መልካም አስተዳደር ኢትዮጵያ ውስጥ መስፈን አለበት፣ ባስቸኳይ ፈጣን የሆነ ግብራዊ ምላሽ ለህዝብ ጥያቄዎች ሊሰጡ ይገባል፣ በመንግስት በኩል ያልተከወነም ብለው ጭት ሰንዝረው ነበር። ከብዙ ወገኖችም መልካም አስተያየት ድጋፍ አስገኝቶለታል ባለፉት ጊዜያት። በአሁኑ ወቅት ሲደረገ ያለውን ሁኔታ እንደምን ይመለከቱታል? ፈጣን ግብራዊ ምላሽ ለህዝብ ጥያቄዎች የተሰጡ ነው? በተለይም የስልጣን ሹምሽር የተደረገ ነው፣ በመከላከያም በደህንነትም በኩል በሌሎች ዘርፎችም እንደዚሁ እየተጀመሩ ነው። እነኚህን ጅምሮች እንደምን ይመለከቷቸዋል? ከሳም በቀድሞ ያቀረብክልኝ ጥያቄ መልስ እንደሰጠሁ እኔ የስርዓቱ አደጋ ዋነኛው ችግር የክራይ ሰብሳቢ አመለካከትና ኮራፕሽን ነው ብለን የተነጋገርንበት ነገር ነበረ። ይሄ ስርዓቱ ራሱ ያስቀመጠው ነው። ይሄ አደጋ ስርዓቱን እንደሚያፈርሰው ይታወቃል፣ ህብረተሰቡም ያውቀዋል በደንብ አድርጎ። በተለይ የክራይ ሰብሳቢነት አመለካከት ትልቁ አሁንም ፈተና ነው። አሁንም የፖለቲካ ለውጥ ቪዥኑ ታይተዋል፣ ለውጡ ታይተዋል። አንድ እርምጃ ወደፊት የተሄደበት በተለይ በእርቅና በይቅርታ መታለፍ አለበት የድሮውን። አሁን ስርዓቱ እንደ አዲስ ጀምረን ይሄን ሰላም የምትፈጥረው ለልማት ነው፣ ሰላም የምትፈጥረው ለብልጽግናና ለእድገት ለመስራት የመጀመሪያው ቅድመ ኩነት እሱ ነው። ይሄ ስለሆነ አሁን እሱን ተፈጠረ እንጂ የክራይ ሰብሳቢነቱና የኮራፕሽኑ ስራ ገና መቀጠል ያለበት ነው። ዶክተር አብይ የጀመሩትን ሁሉም አመራሮች መደገፍ ያለባቸው፣ በተለይ ለውጥ ለመደገፍ የሚፈልጉ በእውነት ከህዝብ ጋር የወገኑ በኮራፕሽን ያልተጨማለቁ፣ በተለይ ደግሞ ወጣቱ ትውልድ በሁሉም ፓርቲዎች እየተፈተሸ ገብቶ የሚያስተካክልበትና ሁሉም የጋራ አገር አለችኝ ይቺ የጋራ አገር አብረን የበለጸገችና ያደገች አገር የተቀመጠውን ራዕይ በተግባር ለመተግበር የሚችል አቅም ለመፍጠር እርምጃው የተጀመረ ነገር አለ። ግን ደግሞ ቀጣይነት ባለው መልክ ይሄ አንዴን ሰርተህ የምታበቃው አይደለም፣ ቀጣይ በሆነ የምትታገለው ጉዳይ ነው። ህዝባችንም ይህንን አውቆ ከቀበሌ ጀምሮ እስከ ላይ ያለው በተለይ በስነ ምግባር እና በኮራፕሽን በአመለካከት በክራይ ሰብሳቢ አመለካከት የተጨማለቀውን መዋቅር እያስወገዱ በአዲሶች በወጣቶች እየተተካ መሄድ አለበት። እኔ የመተካካት ስርዓቱን በደንብ ነው የማምንበት። መተካካት የአንድ ጄኔሬሽን ብቻ አይደለም። እያስወገድክ መሄድ ተገቢ ነው፣ ግምገማ ብቻውን ለውጥ ስለማያመጣ ነው ያላመጣው። ህዝቡም በዚህ ቁጭት ነው ብዙ አመጾች ያነሳው። ይሄ አመጽ ሲነሳ የነበረ በአንድ ክልል ወይም በአንድ ጫፍ አይደለም። ጎልቶ የታየው እንኳን በኦሮሞ ክልል ቢሆንም በሁሉም ክልሎች ግን ለውጥ ፈላጊ ኃይል አለ። ለውጥ ይፈልጋል፣ መልካም አስተዳደር ይፈልጋል፣ ልማት ይፈልጋል፣ ችግሮችን እንዲቀረፍለት ዲሞክራሲ ይፈልጋል፣ ነጻነት ይፈልጋል። ያነሳዋል። በየስብሰባውም እያነሳው እየታገለለት የነበረ ነውና ላደረገው ትግልም ተጠናክሮ እንዲሄድ አሁንም ህብረተሰቡ ግፊት ማድረግ አለበት። የተለያየ አመለካከት ሁለት ጫፎች ሊኖሩ ይችላሉ። አንደኛው ጫፍ ኢትዮጵያ አንድ አገር እንድትሆን በአንድ ቋንቋ በአንድ ባህል ለመሄድ የሚመኝ ሊኖር ይችላል። ሌላው አንድ ክልል የበላይነትም ስጋትም ሊኖር ይችላል። የበላይነት ሊረጋገጥ ይችላል ባለው መንግስት በአንድ ክልል እንደገና የበላይነት የሚመጣበት ሁኔታ ሊፈጠር ይችላል የሚል አመለካከት ሊኖር ይችላል። እነዚህ አመለካከቶችን በሙሉ አናላይዝ እየተደረጉ ሙሉ ክፍልም ይህንን ድጋፍ እየሰጠ ኢትዮጵያ የብዙ ህዝቦች ብሔር ብሔረሰቦች አገር ናት፣ የሁሉም መብቶች አስከብራ በዳይቨርሲቲ ዩኒቲ ፈጥሮ አንዲት የበለጸገች ኢትዮጵያ ለመፍጠር ግን ሁሉም በተለይ ወጣት ህብረተሰባችን የራሱ ነውና ሜዳው በራሱ ሜዳ ደግሞ በሁሉም ክልሎች ሮሉን መጫወት አለበት። በሁሉም ክልሎች ለውጥ እንቅስቃሴ መኖር አለበት። መተካካቱም በተለይም ወጣቶችን ማቀፍና ወደፊት ማምጣት ይገባዋል ብለዋል። ይሄ አንዱም በተለይም በህዋት ውስጥ ተደጋግሞ የሚነሳ ጥያቄ ነው። እስካሁንም ድረስ የተነሳ ነው፣ ወጣቶች ወደፊት እንዲመጡ አዲስ አመራር ላይ እንዲተኩ የሚል ጉዳይ አለ። ይህ ሁኔታ ለወደፊቱ በምን መልክ ነው ያ እውን ሊሆን የሚችለው ይላሉ? ለውጡ ሲኖር አንዳንድ ጊዜ አንዴ በአንድ ቀን በአንገትህ ሱሪህን አውጣ የሚባል ነገር የለም። በዛ ከሄድን እንደገና ተመልሰን ወደ ሌላኛው ወደ ነበረው የመመለስ አዝማሚያ ነው የሚመጣው። ለሁሉም ነገር ትዕግስት ያስፈልጋል። ለውጡ ግን ይመጣል። በትግራይም ወጣቱ ወደፊት መምጣቱ የማይቀርለት ነው። በህወሓት ይመጣል የሚል እምነት አለኝ።
የሚመጣውም ህብረተሰቡም ፍላጎት ስላለው ወጣቱም ግፊት እያደረገ ስለሆነ ዝም ብለዋል ምናምን የሚባል በተለያዩ የሶሻል ሚዲያዎች ሲነገር ስማሉ። የትግራይ ህዝብ ያውቃል መጥፎና ጥሩም ነገር ለይቶ ስለሚያውቅ ደግሞም የተደረገ መተካካትም ቀላል አይደለም። ህወሓት ምንድን ነው በታሪካዊ አመጣጡ የራሱ የሆነ የተለየ ነገር አለው። አብዛኛው በትጥቅ ትግል ወደ ሰላ የትግል ጫፍ ተሰልፎ የነበረ ህዝብ ነው። ይሄ ህዝብ ደግሞ ለውጥ እንደሚፈልግማ ሁሉም አካባቢ ስብሰባ ሲደረግ ሰላማዊ በሆነ መንገድ ተሰብስቦ ባደረስ በግልጽ መናገር ይችላል። የትግራይ ያቃ እና እየተናገረ ነው ያለው ለውጥ ያስፈልጋል። መልካም አስተዳደር መስፈን አለበት። ዲሞክራሲ መኖር አለበት መስፋት አለበት። ክራይ ሰብሳቢነት ቁልፍ አደጋችን ነው። ይሄም ለይተን ሰውን መቀያየር ብቻ ሳይሆን ሰውም የማስወገድ ስራ መስራት አለበት ብሎ እየተናገረ ነው ያለው ህዝቡ። ድርጅቱም ይሄ ያወቀና አውቆም ተገንዝቦም በሚቀጥለው ለውጥ ያደርጋል የሚል እምነት ነው ያለኝ። ለውጥ ያመጣል። ለውጥ መጥቶ ደግሞ በለውጥ በሰላምና በእርቅ አሁን ካለው መንግስት ጋር ጎን ተሰልፎ ደጋፊ እንጂ ነቃሽ ሆኖ አይገኝም አይታይም። ምክንያቱም አላማው ትክክለኛ ነገር ፖሊሲውና ስትራቴጂው ህገ መንግስቱ ትክክለኛ እስከሆነ ድረስ ምንም የሚያግተው ነገር የለም። ለጥቅሙ የሚጎዳ ፖሊሲ ለጥቅሙ የሚጎዳ ማንም ህብረተሰብ ቢሆን ህገ መንግስት ሲነካበት አግባብነት ሊኖረው ይችላል ይታገልም። ነገር ግን አሁን ያለው ሁኔታ ግን ለኢትዮጵያ ህዝብ የሚመች የኢትዮጵያ ብሔር ብሔረሰቦችን መብት የሚያስከብር ኢትዮጵያ በእኩልነትና በአንድነት ብዙነታችንን እንደተጠበቀው ነው አንድ ኢትዮጵያ የመከባበር የነጻነት አንዱን በአንዱ በላይ የማይጫንበት ኢትዮጵያ እንደምትፈጠርና እሱን አልፎ ሰፋ ባለመልኩ እንኳን ኢትዮጵያ ከኢስ አፍሪካ ጋርም በጋራ በኢኮኖሚ በፖለቲካ ትስስር ፈጥረን ወደፊት የምንሄድበትን ጉዞ እየሄደ ያለ ለዚህ ጎን የማይሰለፍበት ምክንያት አይታየኝም። የሚታየኝ ብሩህ ነገር ነው የሚታየኝ። እጁን መሰብሰብ ያለበት ኃይል እጁን እንዲሰበስብ ፓርቲውም ነጻነት አግኝቶ በነጻ እንዲራመድ የማድረግ ስራውን ይሰራል የሚል ጥብቅ እምነት ነው ያለኝ። እንደሚያውቁት በቀደም በተለይ ባለፈው በአስቸኳይ ፓርላማ ጉባኤ ላይ ተገኝተው ጠቅላይ ሚኒስትሩ ስብሰባ ላይ ተገኝተው ምላሽ ለፓርላማው እንዲሰጡ ጥሪ ቀርቦላቸው ተገኝተው ነበር። በዛም ላይ ካደረጉት ንግግሮች ውስጥ አንዱ ህወሓትንና የትግራይን ህዝብ ለይቶ ማየት ይገባል ብለው ያሉት በተወሰነ በኩል ብርቱ ትችት እያሰነዘረባቸው ነው በተለይ በውጭ ሀገር የሚገኙ ደጋፊ ወገኖች በኩል። ሶ ያንን ንግግር አንድ እንደምን የተረዱት? ሁለት የትግራይ ህዝብና ህወሓት አንድ ወጥ ናቸው ብሎ ማሰብ ይቻላል ወይስ ፓርቲው አንድ የፖለቲካ አካል ህዝብ ደግሞ በራሱ የአንድ ማህበረሰብ ድምር ውጤት ነው ብሎ ለይቶ ማየት ይቻላል? የርሶ ግንዛቤ ምንድን ነው? ይሄ ፖለቲካሊ ትክክለኛ ሐሳብ ነው። ፖለቲካሊ ስታየው ፓርቲ ለአንድ ዓላማ የተደራጀ ብዙ ፓርቲዎች ሊኖሩ ይችላሉ። ማህበረሰብ ህዝቦች ግን ህዝቦች ናቸው። ግን የተለየ ታሪካዊ አመጣጥ እንዳልኩ ደግሞ በየቤቱ ደግሞ ከየሁላችን ቤቱ በሁሉም ቤቶች በተለይ የደርግ ፋሽስታውን የደርግ ስርዓት ለመገርሰስ በትልቅ ጀግንነት ህዝቡ ራሱ የተዋጣውን ትግል ነው። አንደኛ እኔ የማምንበት ነገር ራስስ አመለካከት ዘረፋ ኮራፕሽን ዘር የለው ብሔር የለው በሁሉም ክልሎች የሚታይ ችግር ነው እና ህዝብም መገንዘብ ያለበት ኮራፕሽን ክራይሰርሳዊ አመለካከት በየቀበሌው የሚባለው ብዙ ነው። ጠቅላይ ሚኒስትር ያሉት በፓርቲ የፓርቲና የህዝብ ልዩነት እንዳለው ሁሉ ፓርቲም እኮ በትግራይም እኮ ሁለት ሶስት ፓርቲዎች ነው ያሉት። ያረናል ሌሎችም አሉ። አሁን አዳዲስ ብቅብቅ የሚሉ ፓርቲዎች አሉ። እና ህብረተሰብ ግን ሁሌም ማህበረሰብ ነው። እንደ ማንም ኢትዮጵያዊ ሁሉም ህዝብ ነው። የሚደግፈው ይኖረዋል፣ የሚቃወመው ይኖረዋል። እሱ የማድረግ ደግሞ የራሱ መብት ነው። ሊነቅል ይችላል። የትግራይ ህዝብና ህወሓት ትልቅ ቁርኝነት የነበረው ህዝብ ነው። አብሮ የታገለ ነው። ትግሉም የህዝቡ ውጤት ነው። በነበረው አስከፊ ስርዓት ይደርሰው የነበረ በደልና ጭቆና በዛ ምክንያት ይሄን መፈክር ይዞ የወጣ ድርጅቱ ደግሞ ድርጅቱ ለድልም ያበቃ ነው። በኢትዮጵያም ትልቅ አስተዋጽኦ ያመጣ ድርጅት ነው። ቀላል ተደርጎ መታየት ያለበት አይደለም። ነገር ግን አሁን ያለው ለውጥ የመደገፍ ደግሞ ህወሓት እንደ ህወሓት በሙሉ ይበላሻል ብሎ ማመንም ትክክል ላይሆን ይችላል። ህወሓትም ግን ራሱን በራሱ መለወጥና በተለይ ደግሞ ያመራሩ በአዲስ እንዲተካለትና
የተስተካከለ አቋም ይዞ እንዲቀጥል ባለው ፍላጎት ምክንያት በዚህ ነው የምናየው። እንደ ፖለቲካል ፓርቲ ግን ፓርቲና ህዝብ ለያይተን ማየት ስህተት ነው የሚል አቋም የለኝም። ነገር ግን ህብረተሰባችን ደግሞ ካለው ቁርኝነት አንጻር ህወሓትን ተስተካክሎ ያሉ የውስጡ ድክመቶችን አጥርቶ የተበላሹ ግለሰቦችም ካሉ አስወግዶ ትግሉን ወደፊት የሚቀጥልበት ሂደት እንዲፈጠር ስለሚፈልግ ነው። ከዛም ወዛም ኮምፕሌን እየተፈጠሩ የነበሩ የሚመስለኝ በዚህ ነው የምገነዘበው እና የማየው። እንደ ያሉት በአሁን በሰላምና የእርቅ ጥሪ መሰረት በርካታ የሆኑ በተለይ እስካሁን ድረስ በሽብርተኝነትም ተፈርጀው የነበሩ እንደዚሁም በትጥቅ ትግል ላይም ተሰማርተው የነበሩ በሰላማዊ ትግልም ይሁን እንደዚሁ ተሰማርተው በውጭ ሀገር ይገኙ የነበሩ የተቃዋሚ ፓርቲዎች ወደ ሀገር ውስጥ ለመግባት ዝግጁ ናቸው፣ የተወሰኑትም ገብተዋል። ይሁን በዝግጅት ላይ ከሚገኙት እንደነ የኦሮሞ ነጻነት ግንባር ድርጅት የግንቦት ሰባት ቀደም ሲል በሽብር የተፈረጁት፣ ከዛም ውጪ አሁን አዲስ መግለጫ ያወጣው ቀድሞው የህወሓት መስራችና መሪ የነበሩት ዶክተር አረጋይ በርሄ የሚመሩት የትግራይ ዲሞክራሲያዊ ትብብር ወደ አገር ቤት ለመግባት ወስኛለሁ ብለው ይፋ መግለጫ አውጥተዋል። ይህንን በተለይ ወደ ትግራይ ተንቀሳቅሶ ገብቶ ሌላ አማራጭ የፖለቲካ ኃይል ሆኖ በሚገቡበት ወቅት በነጻ የመንቀሳቀስና በምርጫ ተፎካካሪ የመሆን ነጻ እድል ያገኛሉ ብለው ያስባሉ? የመግባታቸውስ በተለይም በትግራይ ውስጥ ለሚፈጠረው የለውጥ እንቅስቃሴ ምን አይነት በጎ አስተዋጽኦ ያበረክታል ይላሉ? ከተፎካካሪ ይሄ በህዝብ መንግስታችን ያለ ጉዳይ ነው። ስፈረጅበት ምክንያትም አልነበረም ብዬ አላምን። ምክንያቱም ሁሉም ሰው ፓርቲ ተደራጅቶ ሰላማዊና ህጋዊ ሆኖ የሚታገል ከሆነ ትልቅ አስተዋጽኦ ነው ያለው ለሀገራችን። ድሮም ቢሆን ከመንገዱም ወጣ ብለን እጃችን ዘርግተን እንደምንቀበላቸው ይጠቀስ የነበረ ጉዳይ ነው። አሁን የተጨመረበት ነገር የይቅርታና የእርቅ ጉዳይ መልካም ነገር ነው። ይሄ ነው በውስጣችን የሚፈጠሩ ችግሮች ያስፈታት ዘይቤ ዶክተር አብይን ትልቅ ሚና የተጫወተበት መንገድ ብዬ ማምንበት። ከመፈራረጅ ይልቅ አንተ አሸባሪ ነህ፣ አንተ እንደዚህ ነህ ብለን ውስጣችን ሁሉም ኢትዮጵያውያን ናቸው፣ እሱም ኢትዮጵያውያን ናቸው። የተለያዩ ፓርቲዎች፣ ተቃዋሚዎች፣ ሚዲያዎች በውጭ ሆኖ የሚሰሩበት ምክንያት ምንም ምክንያት የለም እና ያለፈውን ይቅር ይቅር ተባብለን ለወደፊቱ ግን አብረን ተባብረን አገራችን ወደፊት እንውሰዳት የሚል አቋም፣ ይሄ በጣም ጠቃሚ አቋም ስለሆነ የተለያየ ሀሳብ ይዞ የሚመጣ ፓርቲ ለኢትዮጵያ ለሀገራችን ህብረተሰቡም ንቃተ ህሊናው እንዲያዳብር ለሀገራችን ለሰላም ለወደፊቱም ለልማት ትልቅ አስተዋጽኦ ይኖረዋል። የተለያየ አማራጭ ፖሊሲዎች፣ ስትራቴጂዎች ተቀርጸው ህብረተሰብን ሊያስታጉሉ የሚችሉ ሲቀርቡ የየፈለገውን ሀሳብ የመደገፍ መብቱ ነው። ይህ ነገር በትግራይ ኢምፕሊመንት ውሳኔው እኮ የኢህአደግ መንግስትም በምክር ቤትም በሚኒስትር ካቢኔዎችም በኢህአደግም ጭምር እየተወሰነ እየሄደ ያለው ነገር እንጂ የግለሰቦች ጉዳይ ተደርጎ ባይታይ፣ ምክንያቱም ለውጥ ስለሆነ ምናልባት ለውጡ ብዙም እንኳን ባይባል ጥቂቶች በልባቸው የሚያምኑበት ሌሎች ደግሞ ተከታይ የሚሆንበት ሁኔታ እየተፈጠረ ነው ያለው። ስለዚህ ይሄ ትልቅ እድል ነው፣ ጸጋም ነው ብዬ ነው የምወስደው። ዶክተር አረጋዊ ይሁን የአርበኞች ግንባር ይሁኑ ሌሎችም ይሁኑ የኦነግም ይሁኑ ገብተው የተለየ ሀሳብ ከህገ መንግስቱ የተለየ አማራጭ ሀሳብ ይይዘው ወደ ሀገር ሲገቡ የህብረተሰባችን አቅምም ይገነባል፣ ድርጅቶችም ጠንክረው እንዲወጡ ያደርጋል፣ ያግዛል። ህዝቡ ደግሞ በተለይ በሚመጣው ምርጫ ድምፁን ለሚፈልገው ኃይል የመምረጥ መብት ከተጠበቀለት የተሳሳተ ድርጅት የመምረጥ መብት ነው። ትክክለኛ የሚጎዳውን ሊመርጥ ይችላል ህብረተሰብ። እንደዛም ሲያደርግ በትክክል ዲሞክራቲክ ከሆንክ ደግሞ እሱን ተቀብለህ አሜን ብለህ እንደገና ለሚመጣው ምርጫ መዘጋጀት ነው የሚያስፈልገው እንጂ እኔ ካልተመረጥኩ እኔ እንደዚህ ካላልኩ እያልክ እገሌ ለምን ገባ፣ የገሌ ፓርት መጥፎ ነው፣ የገሌ ፓርት ጥሩ ነው ተብሎ በገና በመንግስት መፈረጅና ወይም በድርጅቶች መመታት ያለበት አይደለም። በተለይ በትግራይ የተለያዩ ፓርቲዎች ከተፈጠሩ ደግሞ የትግራይ ህዝብን የተለያየ አማራጭ አግኝቶ የበለጠውን የሚመርጥበት እድል ሊያሰፋ ወይም ደግሞ የነበረውን ደግሞ የበለጠ ወዶት አምኖት ታማኝነትና ከህዝብ አመኔታን አግኝቶ የሚመረጥበትን እድል ያሰፋል እንጂ ይሄ
መጥፎ ነገር ነው ተብሎ የሚወሰድ አይደለም። ይሄም ደግሞ በኢትዮጵያ ሀገራችን ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ ያለው የኢትዮጵያ አካል መተግበር አለበት። ማንም ሰው ሊያቆመው ማንም ድርጅት ሊያግደው የሚገባ ራዕይና አመለካከት አይደለም። ይሄ ሁሉም ተቀብሎ ይሄዳል። ለሁሉም ለምን በጣም ጠቃሚ ስለሆነ ለኢህአዴግም ይጠቅማል ለህወሓትም ይጠቅማል። ይሄ ነው ያለኝ አቋም በዚህ ዙሪያ። ሰሞኑን ብርቱ የሆነ ትልቅ ሀገራዊ ጉዳይ ቢሆን በኢትዮጵያና በኤርትራ መካከል ያለው ግንኙነት የመሻሻል አዝማሚያ ማሳየቱ ነው። የኤርትራ መጀመሪያው ልዑካን ቡድን ኢትዮጵያ ገብቶ አቀባበል ተደርጎለታል። ፕሬዚደንት ኢሳያስ አፈወርቅ የተላኩ መልእክቶችም ቀርበዋል። ብዙ ነገሮች ከወኑ እንደሚቻል እየተነገረ ነው። ይሄንን የአልጀርሱን ስምምነት ተከትሎ በሁለቱ ሀገራት መካከል የሚካሄደውን አዲስ ግንኙነት እንደምን አይታል? በተለይ ደግሞ በትግራይ ውስጥ ቅሬታ ያሰሙ ያሉ ወገኖች አሉ። የሮብ በጾረና አካባቢ የነኛ ዜጎችስ ጣፈንታ ወደፊት እንዴት ይሆናል? በምን መልክ መፈታት አለበት ይላሉ? ይሄ የአልጀርሱ ስምምነት ያለ ምንም ቅድመ ሁኔታ የመቀበሉ ነገር ያው የተወሰነ ውሳኔ ስለሆነ ሁሉም ደግሞ በህግ ነው የሚገዛ። በህግ መገዛት ስላለበት ደግሞ የኢትዮጵያ መንግስት ይሄን እርምጃ ወስደዋል፣ ኢኒሼቲቭ አድርገዋል። ይሄ ትልቅ ድል ነው ብዬ ነው የምወስደው፣ ለማንም ህዝብ፣ ለኢትዮጵያ ህዝብም ለትግራይ ህዝብ። እዛ ላይ ህዝቦች የኢሮፕ የባድመ አካባቢ ሌሎችም በኤርትራ ወገንም የሚያነሱት ጥያቄ ስምቻለ። የኤርትራ መንግስትም ያውቀዋል። በተለይ የኤርትራ ህዝብና የትግራይ ህዝብ ደግሞ ያውቁታል። መንግስታችንም የኢህአዴግም ያውቀዋል፣ የኤርትራ መንግስትም ያውቀዋል። የሁለቱ ህዝቦችን ጥቅም የማስከበር ጉዳይ ጠቅላይ ሚኒስትራችን ዶክተር አብይ እንደገለጹትም ጦርነትም የለም ሰላም የለም፣ እንዲያውም እኔ ጦርነት ነው ያለው ሁሉም ብሎ የገለጸው ከማንም በላይ የትግራይ ህዝብ ነው ሲጠቃ የነበረው ሲያገኘው። ምክንያቱም በአስተሳሰሩ ምክንያት ሁለታችን አብረን በአንድ ወንዝ ከብቶቻችን ልጆቻችን የሚገናኙበትና እየተጫወቱ የሚኖሩበት ሁኔታ ስለነበረ አብሮም ብዙ ነገር ብዙ ታሪክ ሰርተዋል። እነዚህ ህዝቦች ኢትዮጵያ ህዝብም በተለይ ደግሞ ብዙ ነገር ያውቃል፣ የኤርትራ ህዝብም ብዙ ነገር እርስ በርሱ ደግሞ ይተዋወቃል። አሁን የዶክተር አብይ የእርቀ ሰላም ተከትሎ ይሄ ነገር ሊያዋጣን አይችልም፣ ያለ ምንም ቅድመ ሁኔታ ይህንን መቀበል አለብን ብሎ የተወሰደውን ኢኒሽቲቭ የኢትዮጵያ መንግስት የወሰደውን ኢኒሽቲቭ በጣም ወቅታዊና ተገቢ ነው። በኢሮፕም በሌሎችም እያነሱት ያሉ ጥያቄዎችም አግባብነት ያለው ጥያቄ ነው። ምክንያቱም አንድ ትምህርት ቤት፣ አንድ ከተማ፣ አንድ ቤት በሁለት የከፈለበት ሁኔታ አለ። ከዛም ወደዚህ የገባለ ከዛም ወደዛ የገባለ እነዚህ ነገሮች መጀመሪያ እርቀ ሰላምን ከወረደ ግንኙነቱ ከተፈጠረ ህጉን ከተቀበልክ በኋላ የሁሉም ችግር ይፈታል የሚል እምነት ነው ያለኝ። ምክንያቱም ኢሮፕ እንደምታውቀው ኢትዮጵያ ነው። ኢትዮጵያ ስለሆነ ደግሞ መጀመሪያው የኢትዮጵያ አምባሳደር እንኳን ከኢሮፕ ነው የተመደበው በፈረንሳይ። እሱ ማንም ከኔ በላይ የሚያውቁት ታሪክ አዋቂዎችም የሚያውቁት ነገር ስላለ የኤርትራ ህዝባችንም ይሄ ያውቃል። የማንም መሬት አይፈልግም የኤርትራ ህዝብ። የኢትዮጵያ ህዝብም የማንም መሬት እንደማይፈልጉሉ የትግራይ ህዝብም ጦርና ወደ ትግራይ ናት ተብላ ከተከለለች ይሄ የኤርትራኖች ወንድሞቻችን ነው ብሎ ይተዋዋል የሚል እምነት ነው ያለኝ። ኤርትራ ህዝብም የትግራይ የኢትዮጵያ ቅንጣት ታክል ቤትም ወደ ኤርትራ ከተከለለች እሰየው እንኳን መጠችልኝ አይሉ። ምክንያቱም ህዝቡ አብሮ መኖር ዘላቂ የሆነ ሰላም አንዱን ቅሬታ አንዱም የሚያሳምን አንዱም የሚያስደስት ነገር አድርጎ ይፈተዋል የሚል እምነት የለኝም። ያው እንዳየኸው እንኳን አሁን አጭር ጊዜ የልዑካን ቡድን መጥቶ ኢትዮጵያ ገብቶ ወደ ሌሎች ምን እየተሰራለ ለመታዘብ እያደረጉት ያሉት እንቅስቃሴም እየተከታተልን ነው ያለን። ይህ ነገር ስንት ህዝቦችን በስንት እንደሚፈላለጉ ህዝቡ ራሱ ጦርነቱ እንደማይፈልገው እንደነበር ይህ ጦርነት ያመጣውን ጣጣ እንዴት ሞረት እንደነበር አሁን ደግሞ አብሮ የመኖሩን ፍላጎት እንዴት እንደሚፈልገው የሚያሳይ ነገር ነው። ለትግራይ ህዝብም ለኢሮፕም ለባድመም አይጎዳም። ህዝብ ለህዝብ ፍቅርና ግንኙነት መልካም ምኞት መልካም ቅርበትና ሁላችን ተጋግለን አንደኛው ችግራችን የዲሞክራሲ እጦት ነው፣ አንደኛው ችግራችን ድህነት ነው፣ አብረን መበልጸግ አለብን። እንኳን እኛ ጠቅላይ ሚኒስትር አብይ እንደገለጸው ይሄ በኮሎኒያሊዝም የተቀመጠውን አጥር የመፍረስ ጉዳዩ እንኳን
ይሄ አጥር በኢትዮጵያና በኤርትራ ይቅር ከሶማሊ ጋር ያለው አጥር ከጅቡቲ ጋር ከኬንያ ከሱዳን ከሳውዝ ሱዳን ያለው አጥሮች ፈርሰው በጋራ የመልማት በጋራ ዲሞክራሲውን የማጣጣም ነጻነትን የመፍጠር ሁላችን ተጋግዘን እቺ አገር እቺ ኢስት አፍሪካ አካባቢ ካለማ በአፍሪካም ትልቅ ኢንፍሉዌንስ የሚፈጥርበት እድል የሚፈጥር ስለሆነ በዚህ መልክ ሰፋ ባለ መንገድ ተረድተውት ደስታቸውን እንዲገልጹና ለነሱም የሚጠቅም ነው። የኤርትራና የኢትዮጵያ ጦርነት እኮ በሁለታችን ህዝቦች በኢትዮጵያና በኤርትራ ህዝብ የፈጠረው ጠላሳ እኮ ቀላል አይደለም። የሮም እንዳይበቃ እንደገና ተጨማምሮበት ሌላ ጠላሳ፣ ቅሬታ፣ ጥላቻ፣ ቂም እንዲፈጠር የተደረገበት ሁኔታ ነው የነበረው። ይሄ ደግሞ ህዝባችን የኤርትራ ህዝብም የኢትዮጵያ ህዝብም በይቅርታ ስህተቶች ይፈጽማሉ፣ በማንኛውም ስርዓት ጉድለቶች ይፈጽማሉ፣ በማንኛውም ስርዓት እነዚህ ጉድለቶች ታርመው አብረው ተፋቅረው እንደ ወትራቸው እንዲኖሩ ነው የሚያደርጋቸው እና በዚህ አይን ያዩታል። ለጊዜው እንደዛ ሲባል አንተም መሬትን አሳልፈህ ስጥ፣ አንተም እውነትህን አሳልፈህ መስጠት ነው የሚል ስለመሰላቸው በዚህ መልኩ ጥርጣሬም ይመጣል። ለምን ተጠራጠራችሁ ሊባል አይገባም። በመሰላቸው እነሱም ሀሳባቸው ሰላማዊ በሆነ መንገድ ህጋዊ በሆነ መንገድ ጥያቄያቸው ለማቅረብ ችለዋል፣ መክረዋል። ጥያቄያቸውም ደግሞ አብይ ያስቀመጠው ምላሽ ትልቅ ምላሽ ነው። እሱን አይተው ተረጋግተው ሰላሙን እንዲፋጠን ህዝብ ለህዝብ ግንኙነቱ እንዲጠናከር እንደወትራቸው አብረው የመኖር እሴታቻቸውን አጠናክረው እንዲቀጥሉበት ነው የሚገባውና በዚህ ይታያል፣ በዚህ ሊያዩ ይችላሉ የሚል ሀሳብ ነው ያለው። ትርፉ ኪዳነ ማርያም፣ በአውስትራሊያ የኤፌድሪ ባለሙሉ ስልጣን አምባሳደር፣ ስለ ቃለ ምልልስ